Kyrie eleison. Kyrie eleison. Kyrie eleison. አቤቱ ይቅር በለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የዮሐንስ ወንጌል ምዕራፍ 3 ቁጥር 16። የምክንያታዊው ፍቅርና የድህነታችን ታሪክ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የዮሐንስ ወንጌል ምዕራፍ 3 ቁጥር 16። ይህ የያዝነው ሳምንት የምክንያታዊው የእግዚአብሔር ፍቅር የሚተረክበት ወቅት ነው። ሰሙነ ሕማማት በመባል ይታወቃል። የመከራ የስቃይ የሕመም ሳምንታት ወይም ዕለታት ማለት ነው። በሌላ መልኩም የ5500 ዘመን ተስፋ እውን ሆኖ በድል የተጠናቀቀበት የድህነት የሰላም የደስታ የድልና የነጻነት ታሪክ የሚተረክበት ወቅት ነው። ማለትም ፍጥረትን ሁሉ የፈጠረ መጀመሪያና መጨረሻ የሌለው ዘመን ቦታ የማይወስኑት ዓለምን ፈጥሮ ከዓለም ውጭም ያለ ሁሉን ቻይ አምላክ እግዚአብሔር በፈቃዱ ብቻ የፈጠረውን የሰውን ሥጋ ለብሶ በሰው ልጆች እጅ መከራን ሊቀበል ወዶ እንዴት የድህነትን ሥራ እንደሠራ የምንተርክበት ጊዜ ነው። እግዚአብሔር የሚለው ቃል በቋንቋነቱ የግዕዝ ቃል ሲሆን በአማርኛ የሀገር ወይንም የዓለም ጌታ ማለት ነው። ይህ ቃል በዕብራይስጥ ኤል የሚባለው ቃል ነው። ሌሎች እግዚአብሔር የሚጠራባቸው ባህሪውንና ሥልጣኑንም የሚገልጡ ስሞቹ ያህዌ፣ የነበረ ያለና የሚኖር፣ አዶናይ ጌታ ወይንም ገዥ፣ ኤልሻዳይ ሁሉን ቻይ የሚሉት ናቸው። እግዚአብሔር ብለን የምንጠራው የሥነ ፍጥረትን ፈጣሪ ነው። ይህም ሰማይንና ምድርን በውስጧ ያሉትንና የሰው ልጅ ፈጣሪው በሰጠው ጥበብ ተመራምሮ ያልደረሰበትን ፍጥረት ሁሉ ፈጥሮ የሚገዛ ባጭሩ ሁሉን የፈጠረና በሁሉ ቦታ የሚገኝ የፈጠረውን ፍጥረት ሁሉ እንደተገለጠ መጽሐፍ በመሃል እጁ ይዞ የሚመለከት ሕያው አምላክ ነው። የሚከተሉት ጥቅሶች የእግዚአብሔር ቃል ስለ እግዚአብሔርና ስለ ፍጥረቱ ከሚናገረው ምስክርነት መካከል ጥቂቶቹ ናቸው። መጽሐፍ ቅዱስ ስነ ፍጥረት ሁሉ ስለ ፈጣሪው የሚናገርና የሚመሰክር እንደሆነ ሁሉም በዚህ ሕያው አምላክ ቁጥጥር ስር እንደሆነና እንደሚኖር ደጋግሞ ያረጋግጣል። ስለዚህም እግዚአብሔርን ለማወቅ በዙሪያችን ያሉ ስነ ፍጥረታትን በትኩረት መመርመር ራሱ በቂ እንደሆነ ይናገራል። አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባህርም ዓሣዎች ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። መጽሐፈ ኢዮብ 12:7-10። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ራእየ ዮሐንስ 1:8። ተራራዎችን ከመስራትህና ዓለምንም ከመፍጠርህ በፊት የዘላለም አምላክ ነህ። ከእንግዲህም ወዲህ የዘላለም አምላክ እንደሆንክ ትኖራለህ። መዝሙረ ዳዊት 90:2።
አቤቱ አንተ ከጥንት ምድርን መሰረት ሰማያትም የእጅህ ሥራ ናቸው እነርሱ ይጠፋሉ አንተ ግን ትኖራለህ ሁላቸው እንደ ልብስ ያረጃሉ እንደ መጎናጸፊያም ትለውጣቸዋለህ ይለወጡማል አንተ ግን ያው አንተ ነህ ዓመቶችህም ከቶ አያልቁም መዝሙረ ዳዊት 102 ቁጥር 24 እግዚአብሔር ሁሉ የሚቻለው የነበረውን እንዳልነበረ ያልነበረውንም እንዲኖር የሚያደርግ አሃዜ ሁሉ ሁሉን ያያዘ ወጣኔ ሁሉ ሁሉን የጀመረ የሰራ ፈጻሜ ሁሉ ሁሉን የሚጨርስ የሚያሳልፍ ከሃሌ ሁሉ ሁሉን የሚችል በአጠቃላይ የሚሳነው ነገር የሌለ ሲሆን ለምን ለመገለጽ ቃላት የማይመጥኑት ኢፍትሃዊ መከራን በፈጠረው ፍጥረት እጅ መቀበልን ወደደ ይህ በሰው ዘንድ አይቻልም በእግዚአብሔር ዘንድ ግን ሁሉ ይቻላል የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ለእግዚአብሔር የሚሳነው ነገር የለምና የሉቃስ ወንጌል 1:37 ከዚህ በላይ የመጻሕፍትን ምስክርነት በከፊል እንዳየነው ኃያልነቱን ምልአቱን ጥበቡን በአጠቃላይ ሁሉን ቻይነቱን ቃላት ሊገልጹት የማይቻላቸው አምላክ ለምን ደካማ ሥጋን ሊለብስና እስከ ሞት ድረስ መከራን ሊቀበል ወደደ ለሚለው ጥያቄ አጭሩ መልስ የሰውን ልጅ ስለሚወደው ከሚወደው ከሰው ልጅ ያለው ፍቅር ስላስገደደው የሚል ነው። እውነትም የሰማይና የምድር አምላክ ሁሉን ማድረግ የሚቻለው ሕያው አምላክ በቅጽበት ብቻ ኃጢአታችንን ማስወገድ ይችል ነበር። ነገር ግን በሥራ እንጂ በቃል ብቻ መግለጽ ያልፈለገውን ፍቅሩን ሊያሳየን ዋጋ ሊከፍልልን ወደደ። ይህ ደግሞ የእርሱ ውሳኔ ነው። ስለኛ የደረሰበትን የመከራ ዝርዝር በተመለከተ እኛ በምናውቃቸው ቃላት ብቻ በከፊል በጣም ጥቂቶቹን ለመናገር ያህል እንጂ በቃላት ሊመጠን የሚችል አይደለም። አምላክ በስጋዌ ወደ ዓለም መጥቶ መከራውን ከመቀበሉ በፊት ቅዱሳን ነቢያት ራሱ በሰጣቸው የትንቢት መነጽር ሲመለከቱትና ሲተርኩት ኑረዋል። ከብዙዎቹም መካከል ነቢዩ ኢሳይያስ እንደሚከተለው ይተነብይ ነበር። በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው እርሱ ግን ስለመተላለፋችን ቆሰለ ስለበደላችንም ደቀቀ የደህንነታችንም ተግሳጽ በእርሱ ላይ ነበረ በእርሱም ቁስል እኛ ተፈወስን እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ተጨነቀ ተሰቃየም አፉንም አልከፈተም ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማስጨነቅና በፍርድ ተወሰደ ስለ ሕዝቢ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ትንቢተ ኢሳይያስ 53 ቁጥር 4 እስከ 8 ቃላት የማይወስኑትን መጠነ ሰፊ መከራን ይቀበል ዘንድ ያስገደደው ፍቅር እንደሆነ ተመልክተናል ለመሆኑ ፍቅር ምንድነው? ለዚህ አይነቱ ፍቅር መገለጥስ ምክንያቱ ምን ነበር? ፍቅር መውደድ ነው። መውደድስ ምንድነው ቢባል ፍቅር በግዕዝ ሲሆን በአማርኛ መውደድ ማለት ነው።
ፍቅር በወል ሲገለጽ ብዙ ቅጽሎች ወይንም ገላጮች አሉት። እነዚህም የእግዚአብሔር ፍቅር፣ እግዚአብሔር ለሰው ያለው ፍቅር፣ ሰው ለአምላኩ ያለው ፍቅር፣ የተቃራኒ ጾታ ፍቅር፣ የወላጅ ፍቅር፣ የቤተሰብ ፍቅር፣ የሀገር ፍቅር፣ የገንዘብ ፍቅር፣ የዝሙት ፍቅር፣ የራስ ፍቅር የሚባሉት ናቸው። ከዚህም ሌላ ብዙ መተንተን ይቻላል። መሰረታዊ ነጥቡ ግን ትክክለኛው ፍቅር የትኛው ነው የሚል ነው። የፍቅር ወይንም የመውደድ ትክክለኛ ትንታኔው ምንድነው ስንል፣ ፍቅር በሥራ የሚታይ እንጂ በቃላት የሚገለጽ አይደለም የሚል ነው። በዚህም ፍቅር ጣፋጭ አነጋገር ሳይሆን ጣፋጭ ሥራ ነው ይባላል። ይህ አባባል እውነት ቢሆንም በሰዎች አስተሳሰብ የምንሰጠው ትንታኔ ግን አለ። ይኸውም ፍቅር ሳይቀበሉ መስጠት ነው። ፍቅር መመዘኛ መለኪያ ሳያስፈልግ በነፃ ብቻ ለሌላው ገንዘብን፣ ጉልበትን፣ ጊዜን፣ ሕይወትን እንኳን ሳይቀር አሳልፎ መስጠት ነው። ማለትም አንድን ሰው ሴትም ትሁን ወንድ ለመወደድ መልካም ጠባይ፣ ቀና አመለካከት፣ መልካም ስነ ምግባር ግዴታ አይጠበቅባቸውም። መልከኛ፣ ሀብታም፣ ለጋስ ወዘተ መሆንም እነርሱን ለመውደድ እንደ ሚዛን የምንጠቀምባቸው ነገሮች አይደሉም። ተጨባጩን ነገር በሕይወታችን አዘውትረን የምናየውንና የምንኖረውን እውነት ስንናገር ግን በሰዎች ሕይወት ውስጥ ፍቅር ምክንያት አለው። በተለይ አሁን በደረስንበት ዘመን ባለንበት ጊዜ ሰው ሰውን የሚወደው በዝምድናው፣ ወላጆቹ ልጆቻቸውን፣ ልጆች ወላጆቻቸውን ወይንም ከሚደረግላቸው የቅርብ እንክብካቤና ስጦታ በመነሳት የቅርብ ወይንም የሩቅ ዘመዶቻቸውን ይወዳሉ። በጠባዩ የማይጎረብጥ የማይነጫነጭ የማይከራከር እንዳሉት ወይንም እንዳዘዙት እንደነዱት የሚሄድ ሰው ከተገኘ ለመሳሪያነት ይወደዳል። በመልኩ ወይንም በመልኳ በመሳሳብ ለስጋዊ ፍላጎት መዋደድ አለ። በልግስና በሚደረግልን ወይንም በሚደረግ ልዩ ልዩ ስጦታ መሰረት በእነዚህ ምክንያቶች ፍቅር ይመሰረታል። ወይንም ልባዊ ያልሆነ ፍቅር ከፍርሃት፣ ከጥቅም ወዘተ የተነሳ በስልጣን፣ በሀብትና በመሳሰሉት ደግሞ ሰው ሰውን ፈርቶ አማራጭ ስለሌለው እንደ ወዳጅ አፍቃሪ መስሎ እየተገዛ ሊኖር ይችላል። በእነዚህ ሁሉ የሚመሰረት ቀረቤታና መቀራረብ መረዳዳትም እንዲሁም ትክክለኛ ብለን የምንጠራው የፍቅር አይነት ሁሉ በይዘት አንዱ ከሌላው ባይመሳሰልም በስያሜው ግን ስሙ ያው ፍቅር ይባላል። እግዚአብሔር ከሰዎች ጋር ያለው ፍቅር ግን ከዚህ ሁሉ የተለየ ፍቅር ነው። ምክንያቱም ፍቅሩን ለሰው ልጅ የገለጠው ሰውን ሳይፈጥር አስቀድሞ ነበር። ይህ ማለት ሰው አምላኩን ማመስገን እንኳን ሳይጀምር በእግዚአብሔር ተወዷል። ምክንያቱም ሰው አልነበረም። የእግዚአብሔር ፍቅሩ እወድሃለሁ ወይንም እወዳችኋለሁ በማለት በቃል ብቻ የተመሰረተ ወይንም የተገለጸም አልነበረም። የገለጠው በሥራ ነበር። ፍቅር ተብሎ የሚጠራው ፍቅር የባህሪው የሆነ ፍቅርን በሥራ ያሳየን የእግዚአብሔር ቃሉና ልጁ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ከሁሉ የሚበልጠው የፍቅር አይነት የቱ እንደሆነ ሲነግረንና እኛም እርሱ በወደደን መጠን በዚሁ አይነት እንድንከተለው እንዲህ ይለናል። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይች ናት። ነፍሱን ስለ ወዳጆቹ ከመስጠት የላቀ ከዚህ የሚበልጥ ፍቅር ለማንም የለውም። የዮሐንስ ወንጌል 15:12-14 እግዚአብሔር
ለሰው የነበረውና ያለው ፍቅር የጀመረው ከስነ ፍጥረት የአፈጣጠር ታሪክ ጋር ተያይዞ ነበር። ይህም ዓለምን ወይም ስነ ፍጥረትን ከእለተ እሁድ ጀምሮ እስከ እለተ አርብ ድረስ ሰውን ከመፍጠሩ በፊት ማለት ነው የአፈጣጠሩ ሁኔታ የተለየ መንገድ ነበር። ማለትም በቃሉ ብቻ ይሁን በማለት ይፈጥር ነበር ወይም ፈጥሯል። በኋላም የፈጠረውን ሁሉ አየና ሁሉም መልካም ነው አለ። ያ መልካም የሆነው ሁሉ የተፈጠረው በመልኩና በምሳሌው ለሚፈጥረው ለሰው ልጅ አገልግሎትና መገልገያ ነበር። ለሰብአዊ ፍጡር የተደረገለት ለሰብአዊ ፍጡር የተደገሰ ድግስ የፍቅር ግብዣ ነበር። ከዚያ በኋላ ተጋባዡን በልዩ ጥበብ ፈጠረው። ንግበር ሰብአ በአርአያነ ወበአምሳሊነ፣ የሰው ልጅ በምድራዊው ሕይወቱ ሁሉ ሊጠቀምባቸው ሕይወቱን ሊመራባቸው ዘንድ ለሕይወቱ መሠረታውያን የሆኑትን ሁሉ ምግብን፣ መጠጥን፣ ልብስን፣ የሚኖርባት ውብ የሆነች ቦታን ሁሉ ፈጥሮ አዘጋጅቶ እንደ ልባዊ አፍቃሪ በተሟላ ግብዣ ሰውን በመልኩ ፈጠረው። ወደ ግብዣውም ጠራው። ያዘጋጀለትንም ሁሉ ሰጠው። በማንም ፍጥረት ላይ ወይንም ለማንም ፍጥረት ከእሁድ እስከ አርብ በቃሉ ብቻ ለፈጠራቸው ፍጥረታት ያልተናገረውን ተናገረና አደረገው። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሁሉን ብላ፣ ሁሉን ግዛ ብሎ ሥልጣንንና ባለቤትነትን በገፍ ሰጠው። ብዛ ተባዛ ብሎም መረቀው። አንዲት ምልክትን ብቻ በትዕዛዝነት ሰጠው። ይህች ምልክት እግዚአብሔር ፈጣሪ ሰው ደግሞ ፍጡር መሆኑን የምትገልጽ ማለትም ሰው ለፈጣሪው ታዛዥነቱን የሚያሳይባት አንዲት ትዕዛዝ ብቻ ነበረች። ሁሉንም ትበላለህ፣ ሁሉንም ትገዛለህ፣ መልካምና ክፉን የምታስታውቀውን ዛፍ ግን አትበላም፣ እሷን በበላህ ጊዜ ሁለት ሞትን ትሞታለህ በማለት ግልጽ አድርጎ አስረዳው። ከዚያ ውጭ የተፈጠረው ሁሉ ያለ ምንም ገደብ ተሰጠው። በፍጥረት ሁሉ ላይ ንጉሥ ሆኖ ተሾመ። ከርሱ በላይ የዘላለም ንጉሥ መኖሩን ያውቅ ዘንድ ግን እንደ ምልክት እንደ ማስገንዘቢያ ትሆነው ዘንድ ገደብን አደረገለት። ከተሰጠው ገደብ አልፎ አምላክነትን ሲሻ የተዋረደው ዲያብሎስ ወይንም ሳጥናኤል ከክብሩ ተራቁቶ ባዶውን ቀርቶ ብቸኛ ስለነበረ ከእርሱ ጋር አብሮ የሚወድቅ የሚዋረድ ይፈልግ ነበር። ሰው የተፈጠረው በወደቀው በሳጥናኤል ቦታ ስለነበረ ማለትም መላእክት በመቶ ነገድ የተከፈሉ ነበሩ። መቶኛው ነገድ አንዱ የሳጥናኤል ነገድ ስለወደቀ ሰው ከ99ኙ ነገድ መቶኛ ሆኖ የተፈጠረ ነው። ስለዚህ ዲያብሎስ በሰው ልጅ ላይ ከባድ ቅንዓት ነበረበት አለበትም። ሰውን ከአምላኩ ጋር አጣልቶ እንደ እርሱ እንዲዋረድ እጅግ ይፈልጋል። በመሆኑም ሁሉንም ሰጥቶሃል፣ ሥልጣኑም ሀብቱም ሁሉ በገፍ ተሰጥቶሃል። ነገር ግን አንዲት የዛፍ ፍሬን ብቻ ለምን ከለከለ? ለምን ይመስልሃል? ያልተፈቀደልህ የዚች ዛፍ ፍሬ ብቻ ነው። ለምን? ምክንያቱ ግን ይችን የዛፍ ፍሬ በበላህ ጊዜ አምላክ ትሆናለህ። የአምላክነትን ምስጢር ይዛለች። ለዚህም ነው እግዚአብሔር እንደሱ አምላክ እንዳትሆን የከለከለህ በማለት መከረው። የአዳምን የትዳር ጓደኛ ሔዋንን በማታለል አሳምኖ የተከለከለችውን ፍሬ አስበላችው። አምላካዊ ቃል አይታበልምና የአምላክ ውሳኔ መፈጸም ነበረበት። ስለዚህ የታዘዙትን አንድ ትዕዛዝ ማክበር ባለመቻላቸው ለብዙ ትዕዛዛት ተዳረጉ። ከክብራቸው ተዋረዱ፣ ወደቁም፣ ክብራቸውን አጡ፣ ሁለት ሞትን ሞቱ፣
موت سگاننا موت نفسن موتو کاملاکات چو تلیو رابطه چون کرو دیابلوس اندالوگن املاک مهون آرچارو اندیاوم املاک نتوک ارتو سر آوی نتاک چونم آتو کزیات چه کبر بوتاک چو به ملائک تیت گفترو وگ تبارو یه کزاره سباتشی امسمتو سبات آمتات بفیت نبره عدم نهوان که به زور گمان ناسک ای بحالا بدلات چو نامنو و دا املاکات چو چو یک ارتان تاییگو به نسها تملسو نسهان یه میکبر املاکم مچم بیوان یه مایده و ززو فکرون دالهونو نسها چو نسمان نا که امستشی امسمتو آمتات بحالا کلیج لیجات چو تولدو اندم یادنات چو کالن گبالتو به هموس الات و به من فقع لالات اتولد امولت تولت که و اتوی الزوک به مسکلیه و به موتیه همستشی همسمتو زمن سی فزم کلیج لیجه تولجه به مسکلی به میدرگ موتیه آدن حل عدم نهیوان یتسد اچون کبر بیاوک ابتون رو متسگام هنه متنفس اینورم نبر هیوان انجی متانی مسیامی لسب آوی فطور ایستم ویم اینورم نبر نگرگن سو کبرون علاوکم یالمنم مکنیات یافکرون عملاکون کاده یالمنم مکنیات یافکر اچون عملاک کادوت کتلاتگار هنوم با املاک نتو تنسو کزیاد چی قصبت جمرو حاطیات و دا عالم گب دیابلوس بفترت لای نگسه کم جمری آچو که عبیلنا که قایل جمرو ارس برس مگدادل تجمره سوچ با حاطیات چو اسکفی به هنو بوها مدم سنچ امرو بزولی یولیو سگاوی مکسفتم درسه بچو نویو داویت یه سون هنیتا سیگلز سو کبور هنو تفترو نبر نگرگن کبرون علاوکم علاوکبتم کسون نت تراوت تو اند انسسا هنه اله یه عزوتن نگر وی ملکم نگر علماوک تالاک چگرنو مکنیاتوم یه عزوتن کالا ووکوت آکبروتن کالا کبروت یتلو تال کبرن متال دگمو راسن متال نو یاوم که املاکی تسد کبرن کزیا هلو دکت بحالا گن املاک به مایشارو کالو اندتن اگرو به سولیجلای یه درسو هلت موت نبره کزیا هلو ودکت بو حالا گن املاک به مایشارو کالو اندتن اگرو به سولیجلای یه درسو هلت موت نبر اندوی سگا سیهون لیلاو به نفس لزلالم یال گدو مموت نو یه دگمو یه درسو به عدام نا به هوان بچه سایهون به سب آوی فطور هلو لای نبر به مهانوم به سب آوی فطور علمت تازز یمت آوی زلالم موت لسب آوی فطور هلو باورسنت یمیت تلالف سل نبره یهنن موت مشاری علبت یزی تلالا فی حتیات وراشی هونه سب آوی فطور سایهون هیو عملاک بچه نبر زمانو یک اربسی هد کزاره ሁለትሺ ሰባት መቶ ዓመታት በፊት በነቢዩ በኢሳይያስና በሌሎችም በነቢያት አንደበት የአምላክ የፍቅር ሥራ የመከራው አይነትና የፍቅሩ አገላለጽ ተነገረ ተተነበየ አንዱን ብቻ ለመጥቀስ ያህል ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም ኢየሱስ ትለዋለች እርሱም ሕዝቡን ከኃጢአታቸው چو یادناچوال ایسایاس سبات تسرار یه کدنگل یه میولدوم برهان اندهونه یه بهات یاتیج علمون یه سنفترت هیوت هلو ببرهان اندمیلووت تنگر که اگزیابیر بکت تایت الاکو ملعاک کردوس گبریل یه تمرت اچون دنگل عوض سرات
በስነ ፍጥረት ታሪክ ውስጥ ተደርጎ ተፈጽሞ የማያውቅ ልዩ ዜናን ነገራት። ድርጊቱ በተፈጥሮ ሕግ ሊደረግ የማይችል ቢሆንም ለሕያው አምላክ ግን የሚሳነው የለም በማለት አብራርቶ አራቆ ነገራት። ምርጫዋን እድሏን ደስ ይበልሽ ጸጋይ መላብሽ ሆይ ጌታ ከአንቺ ጋር ነው አንቺ ከሴቶች መካከል የተባረክሽ ነሽ በማለት መላልሶ አረጋግጠላት። የአምላክ ወደ ዓለም መምጣት ይፋ ሆነ። ሕያው አምላክ በማይመረመር ፍቅሩና ጥበቡ ከስጋችን ስጋን ከነፍሳችን ነፍስን ነስቶ በፍጹም ተዋህዶ ተጸነሰ። ጠባቂዋ ዮሴፍ በሁኔታው ቢደናገጥም እንደ ሰብአዊነቱ እንዳይታማ ፈርቶ ለመሸሽ ቢሞክርም ወይም ቢያስብም አሁንም የእግዚአብሔር መልአክ የነቢዩን ትንቢት እየጠቀሰ የተደናገጠውን ቅዱስ ዮሴፍን የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ልጅም ትወልዳለች እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እንሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና ትርጓሜውም እግዚአብሔር ከኛ ጋር የሚል ነው እያለ አስተማረው አጽናናው። ማቴዎስ 1:20-23 የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ገላትያ 4:4 ይህም በ5500 ዓመተ ዓለም ፍጻሜ አካባቢ ነበር። የሁላችንን በደል ሊከፍል በፍቅር ተገዶ ወደ ዓለም የመጣው አምላክ ከጽንሰቱ ጀምሮ ተንገላታ። የሚያስተናግደው አንድ ሰው የሚጠጋበት አንድ ቤት ባለመገኘቱ በከፍቶች በረት ውስጥ ተወለደ። በዚያም እንስሳትን ጨምሮ ፍጥረታት ሁሉ አመሰገኑት አገለግሉት። መላእክትና ሰዎች የሰላምን መዝሙር እየዘመሩ ለሰላም የመጣ ሰላምን ለዓለም የሚያድል የሰላም ንጉስ መወለዱን እየገለጹ ዘመሩለት። በዚህም የሰላሙ መሰረት ተጣለ ወይንም ተመሰረተ። የጥበብ ሰዎች የእጅ መንሻ ስጦታን አበረከቱለት። ኃያላንን ሁሉ በቅጽበት ውስጥ እንዳልነበሩ ማድረግ ሲችል በፈቃዱ ብቻ ከፈጠረው ከሰው ልጅ ፊት ሸሽቶ በግብጽ ምድር በስደት ተንከራተተ። ሁሉን ማድረግ ሲቻለው እንደ ሕፃናት ጥቂት በጥቂት አደገ። በሰላሳ ዓመቱ በማየ ዮርዳኖስ በዮሐንስ እጅ በትህትና ተጠመቀ። ይህም በሰላሳ ዓመተ ምህረት አካባቢ ነው። 40 ቀንና 40 ሌሊት ጾመ። እኛን ከፈተና ለማውጣት እርሱ በዲያብሎስ ተፈተነ። ወንጌልን የመስበክ ሥራውን ጀመረ። 12ቱን ሐዋርያት መረጠና ዓለምን ያንጹ ዘንድ የምሥራቹን ያወሩ ዘንድ ከሦስት ዓመታት በላይ አሰለጠናቸው አስተማራቸው። ከመረጣቸው ካስተማራቸው ቸርነቱንና ፈዋሽ የሆነውን ቅዱስ ቃሉን እየተመገቡ አብረውት ከኖሩ ደቀ መዛሙርቱ መካከል ልቡናው የጭንጫ መሬት የሆነበት አንዱ ይሁዳ ከጸሐፍትና ከፈሪሳውያን ጋር ተሻርኮ በሰላሳ ብር ሸጠው አሳልፎም ለጨካኞች ሰጠው። ምንም እንኳን ሰዎች ምክንያት ቢሆኑም ቅሉ በማዳን ሥራው በሆነው ነገር ሁሉ በፍቅሩ ብዛት ራሱን በፈቃዱ አሳልፎ ሰጠ እንጂ በሰዎች ኃይል በሽንፈት ተገዶ የተወሰደ ወይንም ተጎትቶ የተሰጠ አይደለም። ይህንን ራሱ እንደሚከተለው ገልጾታል። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ ደግሞም ላነሳት ሥልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኩ። የዮሐንስ ወንጌል 10:18
ሰዎች ግን የትንቢቱ ምክንያቶችና መሳሪያዎች ነበሩ። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዚያ ሰው ወዮለት። ያ ሰው ባልተወለደ ይሻለው ነበር አለ። ማቴዎስ 26። በመሆኑም ከጌቴሴማኒ የጸሎት ጊዜ በኋላ በደቀ መዝሙሩ በይሁዳ እጅ ተላልፎ ከተሰጠና ከተያዘባት ቅጽበት ጀምሮ ወደ ልዩ ልዩ የቤተ አይሁድና የሮማውያን ችሎትና ባለስልጣናት ፊት ቀረበ። የሐሰት ምስክሮች በገንዘብ ተገዝተው መሰከሩበት። የሮማ ወታደሮች አንገላቱት። ካህናትና ሊቃነ ካህናት ጻፍትና ፈሪሳውያን ዘበቱበት። መጀመሪያ ወደ ሊቀ ካህናቱ ወደ ሐና፣ ከዚያም ወደ ቀያፋ ተወሰደ። ተከታዮቹም ተበታተኑ። መቼም ቢሆን አልለይህም አልክድህም እያለ ሲምል ሲገዘት የነበረው ደቀ መዝሙሩ ሊቀ ሐዋርያት ቅዱስ ጴጥሮስ እንኳን ለዓይን እይታ ከሚዘገንን የመከራ ብዛት የተነሳ ስለፈራ ስለደነገጠ 3 ጊዜ በተከታታይ አላውቀው በማለት ካደው። የካህናቱ ጉባኤ ወደ ጲላጦስ ላከው። ጲላጦስም ወደ ሄሮድስ፣ ሄሮድስም እንደገና ወደ ጲላጦስ መለሰው። በዚህ ሁሉ መካከል የደረሰበትን የመከራ አይነት ክብደትና ብዛት ለመግለጽ የሚችል አንደበት፣ የመከራውን ጥልቀት የሚያስረዱ ቃላት አልተገኙም፣ የሉም፣ ወደፊትም አይገኙም። በዚህ ሁሉ በአንደበቱም ሆነ በስራው አንድም እንኳን ስህተት አልተገኘበትም። ባለስልጣናቱ ሁሉ ምንም ስህተት አላገኘንበትም በማለት ተናግረውለታል። ቤተ አይሁድ ግን እርሱ ካልተወገደ እረፍት የለንም አሉ። ስቀለው፣ ስቀለው፣ ይሰቀል በማለትም ጩኸትን አበዙ። በመጨረሻም ጲላጦስ ከደሙ ንጹሕ ነኝ በማለት እጁን ታጥቦ እንዲሰቀል አሳልፎ ሰጣቸው። ነቢዩ ዳዊት በትንቢቱ የተመለከተውን ስለ ክርስቶስና ስለ ተፈጸሙበት ኢፍትሐዊ ሥራዎች ሲናገር ተንስኡ ላዕሌየ ሰማዕተ ዓመፃ ወዘኢያእምር ነበቡ ላዕሌየ፣ የክፋት ምስክሮች ተነሱብኝ፣ የማላውቀውንም ሁሉ በእኔ ላይ ተናገሩ። አገቱኒ ከለባት ብዙሃን ወአሐዙኒ ማኅበሮሙ ለእኩያ፣ ብዙ ውሾች በሥራቸው ውሾች የተባሉ ቤተ አይሁድ ብዙ ውሾች ከበውኛልና፣ የክፋተኞች ጉባኤም ያዘኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቈጠሩ፣ እነርሱም አዩኝ ተመለከቱኝም፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። መዝሙር 21 ቀነውኒ እደውየ ወእገርየ ወሆለቁ ኩሎ አዕጽምትየ፣ እጆቼንና እግሮቼን በሚስማር ቸነከሩ፣ አጥንቶቼንም ቈጠሩ። ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሂአ ለጽምዕየ፣ ለመብሌ ሐሞትን ሰጡኝ፣ ለጥማቴም ሆምጣጤን አጠጡኝ። መዝሙር 69 የክርስቶስን መከራ 4 ወንጌላውያን ሁሉ ጽፈውት ይገኛሉ። በዚህ ዝግጅቴ ግን የማቴዎስን ወንጌል ብቻ እንመለከታለን። የማቴዎስ ወንጌል ምዕራፍ 26 እስከ 28 ያለው። በዚያን ጊዜ የካህናት አለቆች የሕዝብም ሽማግሎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኰል ሊያስይዙት ሊገሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሣ በበዓል አይሁን አሉ። በመሸም ጊዜ ከ12 ደቀ መዛሙርቱ ጋር ተቀምጦ ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ።
እጅግም አዝነው ያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር። እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅ ስለ እርሱ እንደ ተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አለ። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ እሆንን አለ። አንተ አልክ አለው። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኀጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ። እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና። ከተነሳሁ በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናክልም አለው። ኢየሱስም እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስም ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወደዚያ ሂጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክዝም ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ሆይ ቢቻልስ ይች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለ። ደግሞ ሁለተኛ ሄዶ ጸለየና አባቴ ይቺ ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፍቃድህ ትሁን አለ። ደግሞም መጥቶ ዐይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህስ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኀጢአተኞች እጅ አልፎ ይሰጣል፣ ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ይህንም ገና ሲናገር እነሆ ከአስራ ሁለቱ አንዱ ይሁዳ መጣ፣ ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ለአንተ ይሁን ብሎ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። በዚያን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቈረጠው። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ፣
ወይንስ አባቴን እንድለምን? እርሱም አሁን ከአስራ ሁለት ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን? እንዲህ ከሆነስ እንደዚህ ሊሆን ይገባል የሚሉ መጻሕፍት እንዴት ይፈጸማሉ? አለ። በዚያን ሰዓት ኢየሱስ ለሕዝቡ ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙኝ ወጣችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው አለ። በዚያን ጊዜ ደቀ መዛሙርት ሁሉ ትተውት ሸሹ። ኢየሱስን የያዙትም ጻፎችና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎቹ ጋር ተቀመጠ። የካህናት አለቆችና ሽማግሌዎች ሸንጎውም ሁሉ እንዲገድሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር፣ አላገኙም። ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም ወይም አልመሰከሩም። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በሦስት ቀን ልሠራው እችላለሁ ብሏል አሉ። ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ አንድ ስንኳ አትመልስምን? አለው። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ኢየሱስም አንተ አልክ፣ ነገር ግን እላችኋለሁ፣ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድበዋል። እንግዲህ ወዲህ ምስክሮች ስለምን ያስፈልገናል? እነሆ ስድቡን አሁን ሰምታችኋል። ምን ይመስላችኋል? አለ። እነርሱም ሞት ይገባዋል ብለው መለሱ። በዚያን ጊዜ በፊቱ ተፉበት፣ ጎሰሙትም። ሌሎችም በጥፊ መትተው ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገርልን አሉ። ጴጥሮስም ከቤት ውጭ በአጥሩ ግቢ ተቀምጦ ነበር። አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበር ካለችው፣ እርሱ ግን የምትዩን አላውቀውም ብሎ በሁሉ ፊት ካደ። ወደ በሩም ሲወጣ ሌላይቱ አየችውና በዚያ ላሉት ይህ ደግሞ ከናዝሬቱ ከኢየሱስ ጋር ነበረ አለች። ዳግመኛም ሲምል ሰውየውን አላውቀውም ብሎ ካደ። ጥቂትም ቆይተው በዚያ ቆመው የነበሩ ቀርበው ጴጥሮስን አነጋገርህ ይገልጥሃልና በእውነት አንተ ደግሞ ከእነርሱ ወገን ነህ አሉት። በዚያን ጊዜ ሰውየውን አላውቀውም ብሎ ሊራገምና ሊምል ጀመር። ወዲያውም ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ወደ ውጭም ወጥቶ መራራ ልቅሶን አለቀሰ። ሲነጋም የካህናት አለቆችና የሕዝቡ ሽማግሎች ሁሉ ሊገሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊው ጲላጦስም አሳልፈው ሰጡት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደ ተፈረደበት አይቶ ተጸጸተ። ሰላሳውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን? አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት።
ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርሚያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ኢየሱስም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አትሰማምን አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል እንኳ አልመለሰለትም። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማናቸውን ልፈታላችሁ ትወዳላችሁ አላቸው። በቅንዓት አሳልፈው እንደ ሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ስቀለው አሉ። ገዢውም ያደረገው ክፋት ምንድነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው። ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ አስቀመጡ። በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለው የቀሬናውን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ ላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራው ራስህን አድን፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ፣
ሌሎችን አዳነ ራሱን ሊያድን አይችልም የእስራኤል ንጉስ ከሆነ አሁን ከመስቀል ይውረድ እኛም እናምንበታለን በእግዚአብሔር ታምኗል የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው ከእርሱ ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር ከስድስት ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምጽ ጮኸ ይህም አምላኬ አምላኬ ሆይ ስለምን ተውከኝ ማለት ነው በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ ወዲያውም ከእነርሱ አንዱ ሮጠ ሰፍነግም ይዞ ሆምጣጤ ሞላበት በመቃውም አድርጎ አጠጣው ሌሎቹ ግን ተው ኤልያስ መጥቶ ያድነው እንደሆነ እንይ አሉ ኢየሱስም ሁለተኛ በታላቅ ድምጽ ጮሆ ነፍሱን ተወ እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ ምድርም ተነዋወጠች አለቶችም ተሰነጣጠቁ መቃብሮችም ተከፋፈቱ ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ፀሐይዋ ጨለመች ጨረቃ ደም ሆነች ከዋክብትም ረገፉ የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ በመሸም ጊዜ ዮሴፍ የተባለው ባለጠጋው ሰው ከአርማትያስ መጣ እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ አለመነው ጲላጦስም እንዲሰጡት አዘዘ ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው ከአለት በወቀረው በአዲሱ መቃብርም አኖረው በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ መግደላዊት ማርያምም ሁለተኛይቱም ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ ያ አሳች በሕይወቱ ገና ሳለ ከሦስት ቀን በኋላ እነሳለሁ እንዳለ ትዝ አለን እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት ጲላጦስም ጠባቆች አሏችሁ ሂዳችሁ እንዳወቃችሁ አስጠብቁ አላቸው እነርሱም ሂደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠብቁ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በመጨረሻዎቹ ደቂቃዎች የተናገራቸው የመጨረሻ ቃላትና ሁላችንም በልቡናችን ሰሌዳ ልንጽፋቸው የሚገቡ አደራዎች አንደኛ ይቅር በላቸው ሁለተኛ ዛሬ ከእኔ ጋር በገነት ትሆናለህ ሶስተኛ እነሆ ልጅሽ አራተኛ አምላኬ አምላኬ ለምን ተውከኝ አምስተኛ ተጠማሁ ስድስተኛ ተፈጸመ ሰባተኛ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚሉት ሲሆኑ
ሙሉ አረፍተ ነገራቸውን እንደሚከተለው አነባቸዋለሁ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የሉቃስ ወንጌል 23:34 ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ሉቃስ 23:43 ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ዮሐንስ 19:26 በዘጠኝ ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። ማቴዎስ 27:46 ከዚህ በኋላ ኢየሱስ አሁን ሁሉ እንደ ተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። ዮሐንስ 19:28 ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘን ብሎ ነፍሱን አሳልፎ ሰጠ። ዮሐንስ 19:30 ኢየሱስም በታላቅ ድምፅ ጮኾ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ። የሉቃስ ወንጌል 23:46 መድኃኔ ዓለም ክርስቶስ በቀራንዮ በመስቀል ላይ ሁሉም ተፈጸመ በማለት ሕያዊት ነፍሱን ከሰጠ በኋላ በምድር ላይ አራት በሰማይ ሦስት ተአምራት ታዩ። ለፈጠራቸውም መሰከሩ። በዚህም ምክንያት ብዙዎች ስነ ፍጥረታት ምስክርነታቸውን ተቀብለው እውነትም የእግዚአብሔር ልጅ ነበር በማለት አመኑበት። እነዚህም ተአምራት የቤተ መቅደስ መጋረጃ ለሁለት ተከፈለ፣ መሬት ተነዋወጠች፣ አለቶች ተሰነጣጠቁ፣ መቃብራት ተከፈቱ፣ ሙታንም ተነሱ፣ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብትም ረገፉ። ስነ ፍጥረት ሁሉ የእጁ ሥራ ስለሆነ የፈጣሪውን ክብር ለመግለጽ ሁሉ በበኩሉ ኃይሉን ያሳያል። በሌሊት በቤተልሔም ሲወለድ ሌሊቱ ወደ ቀን ተለወጠ። በቀን በቀራንዮ ሲሰቀል ደግሞ ቀኑ ወደ ሌሊት ተለወጠ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተ ሳትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና፣ እንደ ተናገረ ተነስቶአልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ አላቸው። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሂዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳሉ እነሆ ከጠባቆቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሎችም ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው
ቸው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። አስራ አንዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አላቸው። እኛን ከዘላለም ሞት ለማዳን ብቻ መከራ የባህሪው ያልሆነ ሕያው አምላክ መፈቀር ሳይገባን በነጻ ያለ ምንም ምክንያት እንዲሁ እስከ መጨረሻው ወደደን። እንደ ሥራችን ግን የምንወደድ አልነበርንም። ምክንያቱም ከመጀመሪያዋ ቅጽበት ጀምረን ከጠላት ዲያብሎስ ጋር ተሻርከን በአምላክነቱ ተነሳንበት። በኋላም እኛን እየፈለገ ወደ እኛ ሲመጣ ከጽንሰቱ ጀምረን ያሳደድነው እኛው ነን። በየደረሰበት ስናሳድደው ስናሳጣው የነበርንም እኛው ነን። በሰላሳ ብር አሳልፈን የሸጥነውም እኛው ነን። በሐሰት የመሰከርንበት፣ ያንገላታነው፣ ያፌዝንበት፣ ምራቃችን የተፋንበት፣ ያቃለልነው እኛው ነን። በሚስማር የቸነከርነው፣ ጎኑን የወጋነው፣ በመጨረሻም በመስቀል የሰቀልነው እኛው ነን። ሌላ ማንም አይደለም። እንስሳት ወይንም እጽዋት አይደሉም። እኛ ብቻ ነበር። እሱ ግን ወዳጆች እያለ በፍቅራችን ተገዶ ስለ እኛ ሕይወቱን በመስቀል ላይ ሰዋልን። ታዲያ ከዚህ የሚበልጥ ምክንያት የሌለው ፍቅር የት አለ? በተፈጥሮ ታሪክ ውስጥ በማንም ላይ ያልደረሰ ዘርፈ ብዙ መከራ ደረሰበት። በመጨረሻም በቀራንዮ አደባባይ በሽፍቶች መካከል ተሰቀለ። ከቀኑ በስድስት ሰዓት ሰቀሉት። በዘጠኝ ሰዓት ነፍሱ ከሥጋው ተለየች። በአስራ አንድ ሰዓት ዮሴፍና ኒቆዲሞስ ከመቃብር ከመስቀል አውርደው በጎልጎታ ቀበሩት። ዓርብ ለቅዳሜ አጥቢያ በአስራ አንድ ሰዓት በአካለ ነፍስ ወደ ሲኦል ወርዶ ሲኦልን ባዶዋን አስቀራት። አዳምንና ዘሩን ወደ ነበረ ክብራቸው መለሰ፣ እኛን መለሰን። በሦስተኛው ቀን ከእንቅልፍ እንደሚነቃ ሞትን ድል አድርጎ ዲያብሎስን በማይፈታ ሥልጣን አስሮ የሰውን ልጅ ነጻ አውጥቶ መግነዙን ፍቱልኝ፣ መቃብሩን ክፈቱልኝ ሳይል በሥልጣኑ በድል አድራጊነት ተነሳ። ከዚች ቅጽበት ጀምሮ ሰላም ሆነ፣ ሰላም ታወጀ። ዲያብሎስና ሞት ተሻሩ፣ አዳምና ዘሩ ነጻ ወጡ፣ ገነትና መንግሥተ ሰማያት ለሁላችን ክፍት ሆኑ፣ ሲኦልና ገሃነም ተዘጉ። ክርስቶስ ተንሥአ እሙታን በአቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍስሐ ወሰላም ተባለ። በመከራውና በሞቱ ያዘኑትን የተከዙትን ከመግደላዊት ማርያም ጀምሮ ቅዱሳን ሐዋርያትን ጨምሮ እየተገለጸ አረጋጋቸው። ድል አድራጊነቱን በግልጽ አሳየ፣ አረጋገጠ። የመጨረሻ መመሪያዎችንም አስተላለፈ። ያሰለጠናቸውን የማይሻር ሥልጣንን አስታጥቆ ወደ ዓለም ላካቸው። ለዘላለም ከተከታዮቹ እንደማይለይም ቃል ገባላቸው። በድል አድራጊነት በተነሳ በአርባኛው ቀን በሰላሳ አራት ዓመተ ምሕረት በደብረ ዘይት ተራራ በኩል ቅዱሳን ሐዋርያት እያዩት በደመና ተከቦ የአስር ቀናት የመንፈስ ቅዱስን ተስፋ በመስጠት በታላቅ ክብር ወደ ሰማይ አረገ።
በማይዛባውና በማይሻረው ቃሉ በተስፋው መሰረት በአስረኛው ቀን በተነሳ በሃምሳኛው ቀን ባረገ በአስረኛው ቀን በ34 ዓመተ ምህረት መንፈስ ቅዱስን ላከላቸው። አሁንም በሕያው ቃሉ እንደተናገረ በግርማ መለኮቱ ተመልሶ ይመጣል። ለዚያን ጊዜው የክብር ትንሣኤ ያብቃን። ወስብሐት ለእግዚአብሔር አሜን።